ተመልካቾቻችን ረፍት አርገን ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነጻ መድረክ የተሰኘውን ዝግጅታችን ነው። በዛሬ ዝግጅታችን የኢትዮጵያ የወንጌላውያን ታሪክና ወቅታዊ ጉዳዮችን በማገናኘት ውይይት እያደረግን እንገኛለን። የዛሬ እንግዳችን ቄስ ግርማ ዘብዴ ናቸው። ከአቋራጥንበት እንቀጥላለን። እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ወይም ደግሞ የወንጌላውያን አማኞች በኢትዮጵያ ስልጣኔም ማህበራዊ ህይወትም ኢኮኖሚውም ላይ አስተዋጽኦ እንዳላቸው አንዳንድ ጊዜ ምንድነው ቀደም ያነሳነው ነገር አለ መጤ እየተባለን ልክ እንደ ያለውን ነገር ለመካፈል የመጣ ብቻ እንጂ ለኢትዮጵያ ላይ አስተዋጽኦ ያደረገም እንዳይመስል ያድርገው የሚስሉ ሰዎች ስላሉ የኢትዮጵያ ወንጌላውያን አብያተ ክርስቲያናት አስተዋጽኦ ምንድነው በኢትዮጵያ ውስጥ? ትልቅ ነው አስተዋጽኦ። ለምሳሌ እንደው ከነገስታት ብንጀምር የነገስታቶቹ ሐኪም የነበሩት በብዛት ሚስዮናውያን ናቸው። እንደው ሩቅ ባንሄድ የአጼ ለስላሴ ሐኪም የቤተሰቦቻቸው ሐኪም የነበሩ የአድቬንቲስት ሚስዮናውያን ነበሩ። የወንጌላውያን ሚስዮናውያን ሐኪሞችም ነበሩ እና ነገስታቱም ይፈልጋሉ። ለምሳሌ ኦነሲሞስ በ 1989 ወደ ኢትዮጵያ መጻፍ አስተርጉሞ ጨርሰው ወደ ኢትዮጵያ ሲመጡ አጼ ምኒልክ ነበሩ። እንደገቡ አጼ ምኒልክ በጣም ነው ደስ ያላቸው። አንዳንድ ፖለቲከኞች የኦሮሞ ፖለቲከኞች ምኒልክ እንደማይፈልገው አይነት ምኒልክ እንደጠላው አይነት ምናምን አርገው አሁንም ይጠቀሙበት አለ የሰውን አይምሮ ለማበላሸት ማለት ነው። ሲመጡ አጼ ምኒልክ በጥሩ አቀባበል ነው የተቀበሏቸው። እንዳውም የተማረ ሰው አገኘው ብሎ ከአውሮፓ ስለመጡ የተማሩም ሰው ስለነበሩ እኔ የኢኮኖሚ እንዳድግ ፈልጋለሁ። እንደሚታወቀው አጼ ምኒልክ አዳዲስ ቴክኖሎጂ በመቀበል የታወቁ ናቸው ኢትዮጵያ ውስጥ ብለው ኦነሲሞስ ነሲብን ወይም አባገመቺስ በልጃቸው ስም ወይም ደግሞ እንደዚህ አባ አገመቺስ ተብሎ በሚጠሩበት ወይንም ደግሞ በትውልድ ስማቸው ሂካ አዋጂ ነው የሚባሉት። ሂካ ማለት በነገራችን ላይ ተርጓሚ ማለት ነው። ገና ሲወለድ ስማቸው ሂካ ተብሎ ተሰጥቷቸዋል እና በዛው መሰረት ደግሞ ሂደው መጽሐፍ ቅዱስ ነው የተረጎመው የእግዚአብሔር ዘላለማዊ ቅዱስ ውስጥ ያለ ሰው እንደሆኑ ነው የምናየው። እሳቸው ሲመጡ አጼ ምኒልክ የኢትዮጵያ መንግስት ግምጃ ቤት ሹም እንዲሆን ግምጃ ቤት ሹም ይባላል ወይም ደግሞ የኢኮኖሚ እና ፋይናንስ ሚኒስቴር እንደማለት ነው በዛ ዘመን እንዲሆኑ ነው የጠየቋቸው። አይ እኔ የመጣሁት ወንጌል ለመስበክ ነው፣ በተለይ ለኔ ማህበረሰብ፣ ለኦሮሞ ማህበረሰብ በቋንቋ ማስተርጉም ያለው ይሄ ወንጌል ኢየሱስ የመዳኛ ወንጌል ስላልደረሳቸው የማዳ ወንጌል ስላልደረሳቸው ለነሱ መስበክ ነው የመጣሁት ብሎ ሲሉ በፈቀዱላቸው። ከዛ ሳቸው መሄድ የፈለጉት ወደ ተወለዱበት ሀገር ወደ ኢሉባቦር ነበረ። አልፎ ሲመጡ አባጂፋር ጅማ ላይ ንጉስ ስለነበሩ ሳቸው ደግሞ አላሳለፏቸው ወደ ላይ መለሷቸው። አታልፍም የሀገሬ ሃይማኖት ስላለው ከዚህ በታች ያለው ሌላ ሀገር ሄደ መስበክ ትችላለህ አሏቸው። በዛ ምክንያት ወደ ላይ ተመልሰው ወደ አዲስ አበባ እንደገና ወደዚህ መጥተው ወደ ወለጋ ሄደው መጨረሻ ላይ ነጆ ቢላ የሚባል ቦታ ላይ ሰፈሩ ማለት ነው። እዛ አካባቢ ወንጌል መስበክ ጀመሩ ከኤርትራውያን ሚስዮናውያን ጋር ማለት ነው። አባ ገብረ ስታቲዮስ የሚባሉ ኤርትራዊ ሚሽነሪ ነበሩ። ብዙ ጊዜ እሳቸው ስም አይነሳም። ለመጀመሪያ ጊዜ ከወንጌል አማኞች ኢትዮጵያ ወንጌል ለመስበክ መጥተው መስዋዕት የሆኑ ሰው ናቸው። ይህንንም አያነሱ በእርግጥ በመካነ ኢየሱስ ታሪክ ውስጥ ይነሳሉ። በስዊድን ኢቫንጀሊካል አማካኝነት ስለመጡ የስዊድን ኢቫንጀሊካል ሚስዮን ኢቫንጀላይዝ የተደረጉት ደግሞ ኋላ መካነ ኢየሱስ ስለሆኑ በዛ ታሪክ ሊነሳ ይችላል። ግን እንደ ኢትዮጵያ መነሳት የነበረበት ነው ይሄ ታሪክ እና አሟሟታቸውም እንዴት ነበረ? ቢላ አካባቢ የነበሩ ቢላ ማለት የቄስቶሎሳ ጉዲና ሀገር ማለት ነው። እዛ አካባቢ የነበሩ የሶስት ቀበሌ ገበሬ ማህበር ወጥቶ ቤታቸው ውስጥ ጭድ ከምሮ ከነበቅሏቸው ነው ያቃጠላቸው። ሌላ ሃይማኖት አመጣ ብሎ ማለት ነው በዛን ዘመን የነበረው ማህበረሰብ እና አሁን እሳቸው መቃብር እዛ አካባቢ አለ። አዋለ ጎቶታ ይባላል በኦሮምኛ። የጀግኖች መቃብር ነው የሚባሉት። ጀግኖች የተባሉት የእምነት አርበኞች ስለሆኑ ነው። እና እዛ አካባቢ ያለው በወንጌል ምድሪቱ ተፈወሰች፣ ሰው ሁሉ ወደ ወንጌል መጣ። እነ ቄስቶሎሳ ጉዲና፣ እነ ጉዲና ቱምሳ የመካነ ኢየሱስ ጠቅላይ ጻፊ የነበሩ ለኢትዮጵያ ክርስትና
ዋጋ የከፈሉ ድርግ ገደላቸው ሁሉ ከዛ ነው የተነሱትና የአባ ገብረስታቲዮስ የደምዘር ነው የሚመስለኝ እሳቸው እዛ ዋጋ የከፈሉበት ከዛ የበቀሉ ናቸው እነዚህ ፈርጥ እነዚህ ትላልቆቹ ይነገራሉ እንጂ ከጀርባው ማን አለ የሚለው አልተነገረም ኦኒሲሞስ ነሲብ ከነሱ ጋር ነበር እዛ አካባቢ ወንጌል ሲያዳርሱ የነበሩት አቦ ቄስ ያው በቄስ ደረጃ ነው ኦኒሲሞስ ነሲብ እንግዲህ ከዛ ደሞ ነቀምት መጡ እዛ አካባቢ ወንጌል ተስፋፋ እና በእንደዚህ አይነት ነው ኢትዮጵያ ውስጥና ይሄ ወንጌል የመጣውና ያ ብቻ አይደለም ወንጌል በማምጣት ብቻ ሳይሆን በአገር ኢኮኖሚ ላይ ምንድነው ያመጡት የሚለው አጼ ምኒልክ እስኪመኙአቸው ድረስ ወቀታቸውን ለአገር ለኢኮኖሚ ልማት ሚኒስቴር ይሆኑኛል እስኪሉ ድረስ የተመኙአቸው ናቸው ከዛ በኋላ በኢትዮጵያ ኢኮኖሚ ላይ የመጡ ብዙ ልማቶችን አካሂዷል ባለፈው የዛሬ 2 አመት ገደማ ይመስለኛል ዶክተር አብይ በቤተ መንግስት በጠሩን ጊዜ ተናገረ ያለው እዛ የኢትዮጵያ ፕሮቴስታንት ወይም ወንጌል አማኞች በአገሪቷ ኢኮኖሚ ላይ ምን አመጡ የሚለው የተለያዩ ልማት ስራዎች ተሰርተዋል የልማት ስራው እንደው ከጊዜ እጥረት አንፃር አጥር አድርጌ ገለጽኩበት መንገድ ነበረ ቀይስር ካሮት ጥቅል ጎመን አቮካዶ ፓፓያ አፕል ሳይቀር ሚስዮናውያን ናቸው መጥቶ ኢትዮጵያ ውስጥ እንዲለመድ ያደረጉት ያንዳንዱ ሰው ማዕድ ላይ ያንዳንዱ ሰው ገበታ ላይ የሚገኙ ምግቦች ሳይቀሩ የጥንት ኢትዮጵያ ውስጥ ያልተለመዱ የምግብ ዝርያዎችን ወደዚህ የመጡት በእነዚህ ሚስዮናውያን አማካይነት ነውና አሁን ገምቤላ ስትሄድ ባሮ ወንዝ ላይ ጂኒና የሚባላል ሚሽነሪዎች ተሰፈሩበት ትላል ልክ ማንጎ ግንድ 100 አመት ይቆዩት አገኛለ ሚሽዮናውያን ናቸው ዛ የተከሉት መሬቱ ተስማሚ ነው እነሱም ይጠቀሙ ነበር ያገሩም ሰው ይጠቀማል ገምቤላውም በማንጎ የሚታወቀው ሚሽዮናውያን ያኔ በተከሉት ነው እና በኢኮኖሚው ከእርሻ ጀምሮ ከአሳ እርባታ እዛው ደሞ ባሮ ወንዝ ላይ የአሳ እርባታ ደግሞ አገሬውን ሰው ያስተምሩ ነበር የከብት እርባታ ነበር እንደገና መሰረተ ትምህርት በኢትዮጵያ ትምህርት ውስጥ ራሱ የመጀመሪያ መሰረተ ትምህርት በኢትዮጵያ ወንጌላዊት ቤተክርስቲያን ቤተልና በኢትዮጵያ ወንጌላዊት መካነ ኢየሱስ ነበር ትምህርቱ የሚሰጠው። ጃለታ ጃፈሮ የሚባል ድሮ የኦሮሚኛ እንትን የሚጽፍ መጽሐፍ ላይም ድሮ ትናንሽ ሆነን ስንማር ስሙ አለበት ጃለታ ጃፈሮ ነው ያዘጋጀው የሚልና ጃለታ ጃፈሮ የመካነ ኢየሱስ ቤተክርስቲያን አባል የነበሩ ሰው ናቸው። እና እነሱ በቤተክርስቲያን አማካይነት ነው እንደዚህ አይነት ነገሮች ሲሰሩ የነበረው በኢትዮጵያ ትምህርት ላይ ያንዳንዱ ሰው መማር ኋላ ደርግ ወስዶ የራሱ ፕሮግራም አደረገው ለሀገር የሚጠቅም ስለሆነ እና መንግስቱ ኃይለ ማርያምም ተሸልሞበታል በማን ነው የተጀመረው በቤተክርስቲያን ነው የተጀመረው ትንሽ ወደ ኋላም ስንሄድ ቋውን ለያጼ ቴዎድሮስ ላይ አጼ ቴዎድሮስ መድፍ ሰርተው ነበር ኢትዮጵያ ውስጥ መድፍ እንዲሰራ አድርገው ነበርና የሰሩት ደግሞ ሚስዮናውያን ናቸው አይደል? አዎ የደሞ ቴክኖሎጂው ላይም ደግሞ ምን አሻራ አሳደሩልም ይለው መድፍ ከመስራት ጀምሮ ብዙ አሻራ አለ የወንጌል አማኞችና በአጼ ቴዎድሮስ ጊዜ ጎንደር የኢትዮጵያ ዋና ከተማ ስለነበረች ሚስዮናውያን የተለያየ ሀገር የሚመጡ የውጭ ሀገር ዜጎች ልክ አሁን አዲስ አበባ እንደሚቀመጡ እዛ ነው የሚቀመጡትና እነዚህ ሚሽነሪዎችም ወይም ሚስዮናውያን እዛ ስለነበሩ አጼ ቴዎድሮስ እናንተ ሀገር ሰልጥናለች የጦር መሳሪያም ሰርተው አውሮፓውያን እየተጠቀሙ ነው ስለዚህ እኔም ጦር መሳሪያ ፈልጋለሁ እንዳውም መጽሐፍ ቅዱስ ሲልኩላቸው እንግሊዝ መንግስት ሲልክላቸው መጽሐፍ ቅዱስ አልፈልግም ሽጉጥ እና ጠመንጃ ላክልኝ ነው ያሉት አጼ ቴዎድሮስና ይሄንን እዚህ አለ በግዕዝ አገሬ እና ያንን እኔ ችግር የለብኝም ጠመንጃ ላክ ነው የተባለው እና መድፍ ነው ያሰራቸው የመጀመሪያውን አሁን እዚህ ቴዎድሮስ አደባባይ ያለው መድፍ በዛ ተምሳሌት የተሰራውን እሱን መድፍ የሰሩ ሚስዮናውያን ናቸው ሰሩ አንዴ ተተኩሶ ፈነዳ ሁለተኛውን ሞክሩ ተባለ እሱ ሞከሩ ቀጥላቸው አስፋፉ ሲባሉ አንችልም ሲሏቸው አሰሯቸው ሲያስሯቸው እነሱ የመጡበት አገር የተለያዩ አውሮፓ ሀገሮች ናቸው በተለይ እንግሊዝ ያኔ ከተጽኗ ከባድ ስለነበረ በአለም ዙሪያ ልቀቅ እዛ ያሉትን የአውሮፓ ዜጎችን ሚስዮናውያንን ልቀቁ ብሎ ላኩ አንለቅም ሲሉ አጼ ቴዎድሮስ ንምላሽ በሚሰጡበት ጊዜ እንግሊዝ መንግስት ሰራዊቱን ወደዚያ ዘመተ ማለት ነው በጀነራል ናፒር የሚመራውን ከዛ የአጼ ቴዎድሮስ መንግስት መጨረሻ ሆነ ማለት ነው በማን ምክንያት
በሚስዮናውያኑ ምክንያት። ስለዚህ መንግስትን እስከ ማስገልበጥ ድረስ እስከ ማስወገድ ድረስ የደረሰ የተያዘ ታሪክ አለ። ከቴክኖሎጂውም ባሻገር በፖለቲካውም ላይ ያለው አሻራ ቀላል አይደለም ማለት ነው። ከዛ ጊዜ ጀምሮ ያለው ነገር ብዙ ጊዜ ለነገሩ ይሄን አነሳ ነው እንጂ አንዳንዴ በጥሩም አይነሳም። ምክንያቱም ለምሳሌ አሁን የነዛ ሚሴናውያን መድፍ የሰሩበት ምክንያት መጀመሪያም የመጡት የሚሊተሪ ባለሙያዎች ስለሆኑ ነው እንጂ ወንጌል ለመስበክ አይደለም ብለውም የሚከራከሩ አሉ። ምናልባት የክርክር እንዴት ያውታል? አሉ፣ እሱ እውነት ነው። በዛን ዘመን ሚስዮናውያን ሲመጡ ወንጌል የሚሰብኩ ነበሩ። ለምሳሌ እዛ ቄስ ሳሙኤል ጎባት የሚባል ያኔ ለብቻ ቤተክርስቲያን አቋቁመው አይደለም፣ አመጣጣቸውም የኢትዮጵያ ኦርቶዶክስን ለመደገፍ ነው። የኢትዮጵያ ኦርቶዶክስ በብዙ መንገድ ብዙ በዙሪያዋ ካሉት አገሮች የተነሳ ተጽዕኖ ውስጥ ስለነበረች እንርዳት የሚል ነበር። አውሮፓ አካባቢ የነበረውም ታድሶ እንቅስቃሴ እዛ ስለነበረ ለመርዳትም ነበር የሚመጡት። እና ያኔ ለመርዳት ሲመጡ በኢትዮጵያ ኦርቶዶክስ ውስጥ ቄስ ሳሙኤል ጎባት ያገለግሉ ነበር። አጼ ቴዎድሮስ ከሀገሬው ቀሳውስት ጋር በተጋጩ ጊዜ የጌታ ራት ወይም ቅዱስ ቁርባን ከቄሶቹ አልቀበልም ብሎ ከቄስ ሳሙኤል ጎባት ይቀበሉ ነበር ማለት ነው፣ ከሚሽነሪው። እና መንፈሳዊ ነገርም ላይ አሻራ ነበራቸው። ሌሎቹ ደግሞ ለሌላ ዓላማም እንደዚሁ የሚመጡ ነበሩ። ሲመጡ ከሀገራቸው በፖለቲካው ምክንያት ሲመጡ ስለማይመቻቸው ሚስዮናውያን ብለው ይገባሉ። እውነተኛ ወንጌል የሚሰብክ አለ፣ በቅንነት የሚሰብክ አለ፣ ለፖለቲካ የሚመጣ አለ። ወታደርም ቢሆን እኮ መዋጋት ይችላል እንጂ መድፍ መስራት አይችልም። ግን ወንጌል ለመስበክ ደግሞ ጎን ለጎን ምን ይላካል? ባለሙያዎች፣ ቅድም እንዳልኩት የሜዲካል ዶክተር ለሕክምና እንዲመጣ፣ መሐንዲሶች፣ የተለያየ አይነት ሙያ ያላቸው፣ የተለያዩ ቴክኖሎጂ አናጢዎች ምናምን ሁሉ አብረው ይመጣሉ። እኛ አካባቢ አሁን ሚሽነሪዎች በነበሩበት ጊዜ አናጢ ሚሽነሪዎች አሉ፣ የነጣ ብቻ የሚሰሩት እነሱም በእንትናቸው ኢንቫይት ይደረጋሉ ወይም ከዛ ተቀጥረው ይመጣሉ። የሚሽነሪዎችና ቤተክርስቲያን እንዲሰሩ፣ የሚሽነሪዎችን መኖሪያ ቤተክርስቲያን እንዲሰሩ። የቧንቧ ሰራተኞች፣ የውሃ ሰራተኞች አሉ፣ የህክምና ባለሙያዎች ብቻ አሉ። ምንም ወንጌል አይሰብኩም፣ ህክምና ብቻ ነው የሚሰጡት። አስተማሪዎች አሉ፣ እነዚህ ደግሞ ወንጌልም አይሰብኩም፣ አስተማሪዎች ማስተማር ብቻ ነው። እና እንደዚህ አይነት ወንጌሉን ለመስበክ የተሰባጠረ እና የተለያየ ሙያ ያላቸው ቲም ነው የሚልኩት። ከቲሙ ውስጥ ሙያው ያለውን እንግዲህ ነው አስገድዶ ያሰሯቸው ማለት ነው። ስለዚህ መንግስታትም እነዚህን ለስለላም ቢሆን ለፖለቲካ ዓላማ በቀላሉ ሚሽነሪዎች መካከል ሰዎች እያስገቡ ይልኩ ነበር። ይልካሉ፣ እሱ ምንም ጥርጣሬ ያለ ነገር ነው። እሺ እንግዲህ ውይይታችን ሰዓታችን እየሄደ ስለሆነ እስቲ አንዳንድ ጉዳዮች እናንሳና ከዚህ ከእምነት ጋር ተያይዞ ወንጌላውያን ወደ ኢትዮጵያ በሚመጡበት ጊዜ ቅድም ያልነው ሁሉም ክርስትናም እስልምናም ከውጭ ነው የመጣው፣ ኢትዮጵያ ውስጥ አይደለም የተፈጠረው። ማለት እንግዲህ ያም ሆነ ይህ የእግዚአብሔር ዓላማ ሆኖ ወንጌል ለኢትዮጵያ እንዲሰበክ በኦርቶዶክስ በኩልም ቢሆን በወንጌላውያን በኩልም። ነገር ግን ኢትዮጵያ በሚመጣበት ጊዜ አገር በቀል የሚባል ደግሞ እምነት አለ። አገር በቀል አብዛኞቹ እምነቶች ምንድነው? ከእግዚአብሔር ጋር የተገናኙ ላይሆኑ ይችላሉ። አብዛኞቹ የባዕድ አምልኮ ጋር የተያያዙ ናቸው። እና እርስዎ አንድ አስተያየት ሰጥተው አይቼ ነበር ባለፈው። እና በአጋጣሚ ሆነው እርስዎና ቄስ ዶክተር ቶሎሳ ጉዲና እርሶም እንደዚሁ ከአንድ አካባቢ ከአንድ ህብረተሰብ የተገኛችሁ ናችሁ። ማለት ከኦሮሞ ማህበረሰብ እንደመገኘታችሁ መጠን የኦሮሞ ማህበረሰብ ውስጥ ደግሞ አንድ ባህል አለ። አሁን ለምሳሌ በቅርብ ጊዜ የገነነ የወጣ የሬቻ አምልኮ የሚባል ነገር እና ዶክተር ቶሎሳ ሲናገሩ ቅርብ ጊዜ ባስተላለፉት መልእክት ላይ ሬቻ በዓል የወጣለት ባዕድ አምልኮ ነው ብለው አንድ መልእክት አስተላልፈዋል። ምናልባት ተመልክተውት እንደሆነ አላቅም። እርስዎ ግን ይህንን የሚናገሩ ሰዎች የኦሮሞን ባህል ያልተገነዘቡ ወይም ደግሞ ዝቅ አድርገው የሚያው ብለው አስተያየት ሰጥተው አይቻለኝ እና ይሄ ትንሽ ግራ አጋብቷል። እና ሁለታችሁም ከአንድ ቤተ እምነት ውስጥ የምትመነጩ ናችሁ፣ ሁለታችሁም ከአንድ ማህበረሰብ ውስጥ የወጣችሁ ናችሁ። እና ሁለት በጣም ተቃራኒ ሀሳብ እንዴት ሊሆን ልታመጡ ቻላችሁ? ምንድን ነው እዚህ ላይ ያሉት ሀሳብ? ያው እንግዲህ እንደ ግንዛቤያችን ይመስለኛል እና እኔ ምንድን ነው የተገነዘብኩት፣ ሁለት አይነት እሬቻ እንዳለ ነው የተገነዘብኩት።
አንዱ ረቻ የኦሮሞ ባህላዊ እምነት የነበረ የራሱ ካህናት ያሉት አባሙዳ እና ቃሉ የሚባሉ ካህናት አሉ። አባሙዳ ማለት የተቀባ ወይም የሚቀባ እንደማለት ነው። ለካሁንኛ ነቢያቶች የተቀባ የሚቀባ እንደሚባሉ የሚቀቡም አሉ አሁንም እና አባሙዳ ይባላል። እንደዛ በአባሙዳ ነው የሚመድራው። የሃይማኖት ስርዓት አለው። የራሱ የእምነት ስርዓት ነበረ በዛን ዘመን ማለት ነው። ከክርስቶስ ልደት በፊትም የነበረ ነው። ክርስቶስ ወደዚህ ወደ ኦሮሞ ማህበረሰብ መጥቶ ሌላው ክርስቲያን ሌላው እስላም እስከሚሆንበት ድረስ ደግሞ በዛ አይነት እግዚአብሔርን የሚያመልኩበት ስርዓት ነበር የሚሄዱትና ትክክለኛው ሬቻ አለ። እንደገና ደግሞ ከርኩስ መንፈስ ጋር የተዋረሰ የሬቻ ስርዓት በሚደረግበት ጊዜ የስተት አሰራሮች ያሉበት አለ። ቄስቶሎሳ መናገር የፈለጉት እሱ መሰለኝ እንዳው ምን በሌላ ሚዲያ የኦሮሞ ሬቻና የቄስቶሎሳ ሬቻ ብዬ ለሁለት ከፍየዋለሁ ማለት ነው። ቄስቶሎሳ የሚያወግዙት ሬቻ እኔም ማወግዘው ሬቻ ነው ማለት ነው። በጣዖት አምልኮ ጋር የተዋረሰ እንደ አዶ ከብሬ ወይም ደግሞ አያና ይባላል በኦሮምኛ ካላው ላይ እንደ መንፈስ አይነት የሚወርድበት ሰዓት የሚያስበላ እንትን የሚያደርግ አይነት ሰዎች አሉ በዛን ቀን ላይ ማለት ነው። ያ መንፈስ የሚነክስባቸው አለ እንደዛ አይነት ቦታ ሁሉ ቦታ ሁሉም የሬቻ ስርዓት ሲጀመር እንደዚህ ነው ብሎ ማስተማር ስተት ነው የኔ አባባል እና በታሪክ ደረጃ ነው። አሁን ሬቻ ትክክል ነው ሁላችሁም ሬቻ ሄዱ እንደዚህ ነው አላልኩም። እኔ አንዳንዶች እንደሱ እንዳልኩ አርገው የተገነዘቡ አሉ። እኔ ምንድነው ግልጽ እናርገውና ምንድነው አሁን የኢትዮጵያ ወይም ደግሞ የወንጌል አማኞች እና የኢሬቻ ባል ግንኙነት ምን መምሰል አለበት? በምን ደረጃ ነው ሊሆን የሚችለው? ሃይማኖት ቆና ሃይማኖት ነው። ሃይማኖት እኛ ኦርቶዶክስ አይደለንም። ስለዚህ አሁን ኦርቶዶክስ አይደለንም ብለን የኦርቶዶክስን እሴት እናከብራለን፣ ግን ኦርቶዶክስ የሚያደርገውን ነገር አናደርግም። በአብዛኛው ብዙ ነገሮች በዛ ደረጃ ነው የምናየው ወይስ ደግሞ አይ ይህን ብናደርግ እንደ ባህል ነው ብናደርገውም ከእምነታችን ጋር አይገናኝም ብለውም የሚሉ አሉ። እና የእርስዎ አቋም ወይም ደግሞ ከዚህ ጋር በተገናኘ የተናገሩት ነገር ግልጽ ምንድን ነው? እኔ ታሪካዊ አመጣጡ ነው አንደኛ የተረኩት ማለት ነው። ሁለተኛ ደግሞ አሁን ያለው ኢሬቻ አሁን እየተከበረ ያለው ኢሬቻ የድሮ የኦሮሞ ኢሬቻ አይደለም። ከሃይማኖት ጋር የተገናኘው ያኛው አባ ሙዳ ነው የሚመራው። ካህን አለው የራሱ ካህን። ይሄውም በአባ ሙዳ አይደለም የሚመራው፣ አባ ገዳ ነው። አባ ሙዳ የእምነቱ ክፍል የሚመራ ሲሆን አባ ገዳ ደግሞ የአስተዳደሩን ፓርት ነው የሚመራው በኦሮሞ ባህላዊ አኗኗር ወይም በገዳ ስርዓት ውስጥ ማለት ነው። እና አሁን ከአባ ሙዳ እጅ አምልጦ ኢሬቻም ቀርቶ ስለነበረ አሁን ኢሬቻ የኦሮሞን ህዝብ ኮመንሊ ወይም በጋራ ሊያገናኝ የሚችል አገር አቀፋዊ በዓል ያስፈልገዋል ብሎ ፖለቲከኞቹ ይሄንን አፈላልገው ሲያመጡ በመንግስት ደረጃ ነው የሚከበረው። መንግስት ራሱ ነው ከረጅም የሚያደርገው። ወደ 8 የሚያህሉ አመታዊ በዓል የኦሮሞ አመታዊ በዓላት አሉ። ከዛ ውስጥ ኢሬቻ የተመረጠበት ምክንያት ሃይማኖት ቢሆን ሁሉም ነው መካሄድ የነበረበት በሃይማኖቱ ፓርት ቢሆን። አሁን ግን መንግስት ነው አንዱን የመረጠው። እንትኑ ላይም እንዲታደም ሁሉንም ነገር ፋሲሊቴት የሚያደርግ መንግስት ነው። በዋዜማውም ከየአገሩ ከአስሩ ክልሎች አሁን 10 ሞልተዋል፣ 11ኛም አሁን እየመጣ ነው። እንግዲህ ከሁሉም ክልሎች መጥተው ንግግር ያደርጉበታል። ስለዚህ ፖለቲሳይዝ ሆኗል። ያሁኑ ፖለቲሳይዝ ስለሆነ እዛ ላይም ፖለቲካው ላይ ቆመው የሚናገሩት እኛው ልጆች ናቸው፣ የቤተ ክርስቲያን ሰዎች ናቸው። አቶ ሽመልስ አብዲሳ ክርስቲያን ናቸው፣ ቸርች ውስጥ ነው ያገባው። ሰርጉን እንኳ ማለት ነው ማንኛውም ሰው እንትን ላይ ስለሚያገኝ ነው ሰርጉን ያነሳሁት። እነ አቶ ለማም በነበሩ ጊዜ እነ ዶክተር አብይ፣ ወይዘሮ አዳነች፣ አቶ አዲሱ አረጋ በኦሮሚያ አካባቢ ያሉትን ነው። እና እነዚህ ሰዎች ከፕሮቴስታንት ነው በቀለ አቶ በቀለ ገርባ ሳይቀር ከቢላ ከነቄስቶሎሳ አገር ነው። በዚህ በመካነ ኢየሱስ ወንጌል አገልግሎት ውስጥ ያደጉ ሰው ናቸው። ቸርቻቸውም አሁን አባልነታቸው እዛ ነው። በኢሬቻ ጊዜ ይሄዳሉ። ለአምልኮ አይደለም እዛ የሚሄዱት፣ አመታዊ የምስጋና በዓል ነው።
ከሰው ጋር የምንገናኝበት ብሎ ነው ባሁኑ ማለት ነው። አሁን ሰው ያልተረዳው ምንድነው? ያ አምልኮ ባህል ነው የመጣ ያለው የሚል አይነት ሐሳብ ያላቸው ሰዎች አሉ። ያ አምልኮ ባህልን ወይም ያ አምልኮ ስርዓትን የሚያካሂደው መንግስት አይደለም። መንግስት ደግሞ የኦሮሚያ ዘመናዊ መንግስት ለማን ነው ይሄን ኃላፊነት የሰጠው? ለጥንቱ የኦሮሞ አስተዳደር ስርዓት ለአባገዳዎቹ ነው የሰጠው። እንዳይጠፋ እንዲሁ በአስተዳደር ፓርት ውስጥ የመስጋና ቀን ኦሮሞ እስላሙም ክርስቲያኑም ሁሉም የሚገናኝበት አድርጋቹ ያዙልን አይነት ተደርጎ ነው ለነሱ የተሰጠው ጥበቃ የሚያረጉት። አሁን ቄስቶሎሳ ያሉት አይነት ይሄ የሚያጓራ ቅቤንጨት ላይ የሚቀቡ በጋርደው እንትን የሚያረጉ ምናምን እሳቸው ያሉት እና እኛም ደብረዘይት አካባቢ አንዳንዶችም ያውቁት ይከለከላል። አሁን በዛ ቀን ደብረዘይት ያን ነገር እንዳያደርጉ ራሱ መንግስትም አባገዳም ይከለከላል። እና ይሄኛው ጋር አይገናኝም ማለት ነው። ያኛው ከተሳሳተ አሰራር ጋር አይገናኝም የሚል ነው አባገዳም ያለ ያለው መንግስትም ያለ ያለው። ልክ አሜሪካ ላይ ታንክስ ጊቪንግ ዴይ ተብሎ ከአይሁድ እምነት ተወስዶ እዛ እንደሚከበር ሁሉ የምስጋና ቀን ተብሎ ብሉይ ክዳን የነበረ ስርዓት ነው የምስጋና። በአይሁድም 8 በዓላት አሉ። ከ8 በዓላት አንዱ የመከር መክተቻ ነው። የመከር መክተቻ በዓልን ነው አሁን የምስጋና ቀን ብሎ አሜሪካን አገር የነበሩ ፕሮቴስታንቶች ስለሆኑ ከአውሮፓ ተሰደው ሄደው አሜሪካን የመሰረቱና እዛ ይሰፈሩት ድሮ ያንን የብሉይ ክዳኑን ስርዓት አምጥተው የምስጋና ቀን አረጉት። በአዲስ ክዳን የለም እንደዚህ የምስጋና ቀን ምናምን የሚባል። በዛን ቀን ደግሞ ታርዶ የሚበላ ለምሳሌ ተርኪ ዶሮ የሚባል አለ እዛ አሁን አሜሪካኖቹ የሚበሉት። እዛ ያለው ፕሮቴስታንቱ ምኑም በሙሉ ይበላል። በቃ ባህላዊ ምግብ ነው። በዛን ቀን የሚታረድ ነው እንጂ የጣዖት ነው የምናምን ነው ብሎ አይደለም። እዛ ጋር እነሱ ባሉበት ታንክስ ጊቪንግ ደይ ችግር የለውም ካሉ ወይም ደግሞ እሱን ካልተቃወሙት ይህም የምስጋና ፕሮግራም ከሆነ ለምን ይቃወሙታል ነው። እዚህ ጋር የተለየ ስግደት እስከሌለ ድረስ የተለየ አምልኮ እስከሌለ ድረስ የሚል ነው። እንደ እምነት ዘው የሚሄዱ የኦሮሞ ዋቄፈታ የሚባሉ አሉ። ዋቄፈታ ሃይማኖት ነው። በዛ ሃይማኖት ደግሞ እኔ ሃይማኖቴ ዋቄፈታ ነው የሃይማኖቴ ፓርት ነበር ብሎ ደግሞ ለእኔ አምልኮዬ ነው የሚል ደግሞ አለ እዛ ውስጥ። እና እሱ ደግሞ አይደለም የሚመራው። አሁን የእነሱ ሃይማኖት ቢሆን ኖሮ እነሱ ናቸው መምራት ያለበት። ዋቄፈታ ነው የሚመራው፣ ስርዓቱም ለእነሱ ነው የሚሰጠው። ስለዚህ ይሄ ነገር ይለያያል። ዝም ብሎ ባንጣላ ሰውን ባናጣላ እኛ የሚያቀራርቡ ነገሮችን ብንሰራ እኔ እመኑ እምነት ነው እነሱም እምነት ነው አላሉም። እኛም እዛ ጋር እምነት ነው ወደዛ ይመለስ ይከተል ያለም የለም። ግን በዛ ልክ መወገዝ የለበትም ነው የኔ። እሺ እንግዲህ በጣም ጥሩ ቆይታን ያደረግነው። በሌላ ጊዜ እንግዲህ በዚህ ጉዳይ ላይ በጣም ሰፋ አድርገን የምንነጋገርበት ይሆናል። እንግዲህ ዛሬ ሰዓታችን ስላለቀ እዚህ ላይ ለማቆም እገድዳለሁ። ቄስ ግርማ ዘውዴ እዚህ ድረስ መጥተው ይህንን የመሰለ ውይይት እንድናደርግ ስለፈቀዱ በራሴና በጣቢያ ስም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም ስለጋበዝከኝ ይህን እድል ስለሰጠኝ አመሰግናለሁ። ጌታ ይባርክ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን የነጻ መድረክ ዝግጅት ነበረ። በዛሬው ዝግጅታችን እንግዲህ አንዳንድ ወቅታዊ ጉዳዮች፣ ታሪካዊ ጉዳዮችን ማንስተን ውይይት ስናደርግ ነበረ። ይህን ውይይት የተከታተላችሁ ሰዎች እዚህ ላይ ሀሳብ አስተያየት መስጠት የምትፈልጉ በዩቲዩብ አድራሻችን ጂኤምኤም ቲቪ ኢትዮጵያ ብላችሁ ገብታችሁ እንግዲህ ልብ በሉ ጂኤምኤም ቲቪ ብቻ አይደለም የምትሉት ጂኤምኤም ቲቪ ኢትዮጵያ ስትሉ የእኛ የዩቲዩብ አድራሻ ይመጣል። እዛ ላይ ሀሳብ አስተያየታችሁ መስጠት ትችላላችሁ። ያመለጧችሁን ዝግጅቶች ማግኘት ትችላላችሁ። አዳዲስ ዝግጅቶች ደግሞ ሲወጡ ቀድሞ ወደ እናንተ ጋር እንዲደርሱ ሰብስክራይብ ማድረግ ትችላላችሁ። በተረፈ ቀሪ የጂኤምኤም ዝግጅቶች ይቀጥላሉ። በተረፈ ሳምንት በሌላ እንግዳ እንገናኛለን። በዛሬ ዝግጅቴ በዚህ ላይ ጨርሳለሁኝ። ሳምንት እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር